ቀጥለናል የተወደዳችሁ ተመልካቾቻችን አሁን ደግሞ የተለያዩ ገጽድሮች ወይም ዌብሳይቶች የማህበራዊ የትስስር ገጾችን ጨምሮ ምን ጉዳዮች ይዟወሩ ነበር የትኞቹን በርካቶች ተጋሩት ሚለውን እናያለን ባልደረባችን ትዝታ መንግስቱ ስቱዲዮንች እንኳን ደህና መጣሽ እንደምን አደራችሁ ሜሪና አስሚ እግዚአብሔር ይመስገን በትላንትናው ለት እንግዲህ በስፋት በተለያዩ ድረገጾች ላይ ሲዟወሩ የነበሩ መረጃዎችን ይዤ መጥቻለሁ። ቀዳሚ የሚሆነው እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ነው። ከታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር ሙሊት በኋላ እንግዲህ ሱዳን በግድቧ ላይ ተጽዕኖ እንዳልደረሰ ነው ያስታወቀችው። ይህ መረጃ እንግዲህ አርሃምን ኢጅፕት ቱዴይን እና እንዲሁም የኛንም የእንግሊዘኛ ዌብሳይት ላይ ጨምሮ በስፋት ሲነበብ የነበረ መረጃ ነው። እንግዲህ የሱዳን አልሩሳይስ ግድብ ዳይሬክተር ምንድነው ያሉት ሐሚድ መሐመድ አሊ በሰጡት መግለጫ ምንም እንኳን ኢትዮጵያ የሁለተኛው ዙር የውሃ ሙሊት በተካሄደም አሁንም የሚደርሰን የውሃ መጠን የተረጋጋ ነው ያሉትና አሁንም እየደረሳቸው ያለው የውሃ መጠን የተረጋጋ ስለመሆኑ የመሰከሩ ነው የሚገኙት። እንግዲህ ከዚህ ጋር በተያያዘም ግድቡ የሁለተኛ ጊዜ ኢትዮጵያ መሙላት ብትችልም አሁንም ግን አስገዳጅ ስምምነቶችን እንድትፈርም መደረግ አለበት ነው ያሉት። ያው ጫናዎችን ለማሳደር እየሞከሩ ነው። ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ኢትዮጵያውያን የሉዓላዊነት ወይም ደግሞ የፍትሃዊነት ጥያቄ ብቻ አይደለም አይደል እንዴ? ኢትዮጵያውያን በራሳቸው ገንዘብ በራሳቸው አቅም የገነቡት ነውና ይህ የኢኮኖሚ ነጻነት ጉዳይም ጭምር ይመስለኛል። እኔ ከኢኮኖሚ ጥገኝነት የምንላቀቅበት ጉዳይም ነው ብዬ ነው ማስበው። የመረጃ እንግዲህ በስፋት ሲዘዋወር ነበር። አዎ፣ በተለይ ደግሞ እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ከተሞላ በኋላ ከዚህ በፊትም የግብጾች ሲሉ ነበር አይደል? ሁለተኛ ዙር የውሃ ሙሌት ቢከናወን አይጎዳንም የሚል ነገር ሲያንጸባርቁ ነበር። በመሃል ደግሞ የሁለተኛ ዙር የህዳሴ ግድብ ከመሞላቱ በፊት አሳሪ ህጎች መካሄድ አለ ባቸው አሉ። ከዛ በኋላ ኢትዮጵያ ገፍታ ሁለተኛውን ዙር የውሃ ሙሌት ስታከናውን ሁለቱም ግብጽም ሱዳንም አይጎዳንም፣ በተለይም ደግሞ ግብጽ የአንዲትም የጥቁር አባይ ፍሰት አንዲትም ጠብታ ብትሆን አልቀነሰችም የሚል ነገር ተናግረዋል። እንደሚታወቀው ደግሞ የግብጽ አንድ ታዋቂ ጋዜጠኛ አልሲሲን ወርፎ በመጻፉ ከስልጣን መውረድ አለባቸው፣ ከህዳሴ ግድብ ጋር በተያያዘ ከስልጣን መውረድ አለባቸው የሚል ሀሳብ አንጸባርቆ በግል የፌስቡክ ገጹ ላይ ለእስር ተዳርጓል። በሽብር ነው የተከሰሰው። አዎ ነው የከሰሱት። በእርግጥ ለምንድነው የግድቡን ሙሌት አላስቆምም በሚል ነው መልእክቱ። ጥሩ አይደለም ግን ያው እሳቸው ምን ያክል አምባገነን እንደሆኑ አልሲሲ ሲጀምር መፈንቅለ መንግስት ያካሄዱ ሰው ናቸው አይደለ? የመጀመሪያውን ተቀባይነትም የላቸውም። አዎ እንደመጡም ወደ ስልጣን እንደመጡም በጣም በርካታ የማህበራዊ ትስስር ገጾችን ዘግተዋል። አፋኝ ህግ አወጣዋል፣ የሚዲያ ህግ። ለማንኛውም ይሄ ብዙም አይገርምም ግን የግብጽና የሱዳን ጉዳይ አይ ቲንክ በእኛ አባባል አውቆ የተኛን የሚለው ብሂላችን ይገልጻቸዋል። የህዳሴ ግድብ ምንም አይነት ተጽዕኖ እንደሌለው ያውቁታል። ለምሳሌ የዛሬ ዓመት ምትዝል ካላችሁ ሐምሌ 12 ነበር ሙሌቱ የተከናወነው። እስከዛች ቀን ድረስ በቃ ግድቡ መገደብ የለበትም እንደዚህ ውሃ መያዝ የለበትም፣ ልክ ከተገደበ በኋላ አይጎዳንም እኮ ይላሉ፣ ሙሌቱ ምንም አይጎዳንም ይላሉ። እና ዋናው አላማቸው ተጽዕኖ ማሳደር ነው፣ በኢትዮጵያ ላይ የዲፕሎማሲ ተጽዕኖ ማሳደር ነው፣ አያላን ሀገራትን ከጎናቸው ለማሳለፍ መሞከር ነው። ግብጽ ያልዞረችበት ሀገር አለ? ከዚህ ጋር በተያያዘም እንደውም ከእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር ራሱ ውይይት አድርገዋል በስልክና አሁንም ቢሆን ኢትዮጵያ በህዳሴ ግድቡ አሞላል እንዲሁም ደግሞ አስተዳደር ዙሪያ አሁንም አስገዳጅ የሆነ ስምምነት እንዲደረግ ጫና እንዲደረግ ጥሪ ያቀርበዋልና ያው እንግዲህ ግብጽ አታቆምም። ለምሳሌ ከጸጥታው ምክር ቤት በኋላም እኮ በማግስቱ ለአውሮፓ ህብረት ኮሚሽንም እኮ ሰብሰባ አቋማን ገልጻለች እና ጫና እንዲያደርጉ በርካታ ጥሪዎችን አቅርባለች። አንታርክቲካ ብቻ ነው ያለችው ግብጽ። አዎ ለቻይና። አይ በነገራችሁ ላይ ከሁለተኛ ዙር የውሃ ሙሌትም በኋላ አሳሪ ህጎቹ አሁንም አሳሪ ህግ ብለው የሚያነሱት ሁለቱም ሀገራት አሁንም እንደቀጠሉ ነው። በነገራችሁ ላይ አሳሪ ህግ የሚለው ላይ ምንም መለሳለስ አላሳዩም። ግን እዛ ንጥብ ላይ አይደረስም ነው ማለት። እንግዲህ በዓለም አቀፍ የወሰን ተሻጋሪ ወንዞች ስምምነት መሰረት አንድ ሀገር የራሱን ተፈጥሮ ሀብት የማልማት መብት አለው። የታችኛው ተፋሰስ ሀገራትን እንደማይጎዳ ያውቁታል። የ2015ቱን የመርሆች ስምምነት የሚባለውን ፈርሟል። በነገራችሁ ላይ የእኛን የዲፕሎማሲ ብርቱነት የምናየው ያንን አስገዳጅ ስምምነት ማስፈረማችን ነው። ያ አሳሪ ስምምነት ሊፈታ አይችልም። ሌላ ተጨማሪ አሳሪ ህግና ስምምነትም አይደረስም። ግን ቅድም የጠቀሽው ትዝታ የኢኮኖሚ ነጻነታችንን የምናወጅበት ስለሆነ እሱ ከሆነ ደግሞ የቀጠናው ልዕለ ኃያል ሀገር ሆነን ስለምንወጣ 6000 እና እዛ አካባቢ ያለ የኃይል ምንጭ ማለት በጣም ከፍተኛ ነው። እንደውም አንዳንድ ጊዜ እኮ ያደጉ ሀገራት ምን ያደርግላቸዋል ብለው ሁሉ ጠይቀው ነው ያውቃሉ።
ምን ያደርግላችኋል? ይሁሉ ዞሮ ዞሮ እኮ ኢትዮጵያ በአፍሪካ ቀንድ ያደረገች ያለችው የሰላምና መረጋጋት የበልማትና በኢኮኖሚው እድገት ይሄንን ለማደናቀፍ ነው እንቅስቃሴ እየተደረገ ያለው። ትልቁ ነገር ይሄ ነው። ያ ሊሆን አይችልም ነው ጥሩ ነጥብ ነው ያነሳሽው። እሺ እንቀጥል። እሺ ሌላኛው መረጃችን እንግዲህ ያው እናንተም እንደተመለከታችሁት የህዋት አሸባሪ ቡድን እንግዲህ በአማራ ክልል እንዲሁም ደግሞ በአፋር ላይ ጥቃት ፈጽሟል። እንግዲህ በአፋር ላይ የፈጸመው ጥቃት በአፋር የሚገኘው ቡድን እንግዲህ ሙሉ ለሙሉ መደምሰሱን የመከላከያ ሰራዊት አስታውቋል። ይህ መረጃ እንግዲህ በትላንትናው ዕለት በብዙዎች ሲጋራ የነበረና ብዙዎች ሲቀባበሉት የነበረ መረጃ ነው። ያው የህዋት አሸባሪ ቡድን ተኩስ አቁም ውሳኔ ሳይቀበል ቀርቶ እንግዲህ በአማራ ክልል እንዲሁም ደግሞ በአፋር ክልል ጥቃት ከማድረስ ባሻገርም እንግዲህ ሰብአዊ እርዳታን አስተጓጉሏል። የሰብአዊ እርዳታ ማስተጓጎሉን እንደውም ከትላንትና በስቲያ የዓለም ምግብ ፕሮግራም ድርጅት አስታውቋል። የሰብአዊ እርዳታው በመስተጓጎሉ እንደውም የሰብአዊ እርዳታ የያዙ ጭነቶች ሁሉ እንዳይንቀሳቀሱ አግዷል። የማለት እንግዲህ ለትግራይ ክልል የሰብአዊ እርዳታ ለሚያስፈልግበት ክልል እንግዲህ ተጨማሪ ጫና ነው የሚሆነውና የህዋት አሸባሪ ቡድን በርካታ ጥፋቶችን እያጠፋ ነው የሚገኘው። በአማራ ክልል የሚገኙ ሁለቱን የድልድዮች ከሰበረ በኋላ እንግዲህ ሰብአዊ እርዳታ የሚሄድበትን በሰመራ ነው እየተጠቀመን ያለ ነው እና እሱ ላይም እንግዲህ ጉዳት ማድረሱ አሁን በዛ አካባቢ ላይ ጉዳት ማድረሱ ከፍተኛ ጫና ፈጥሯል። ከዛ ጋር በተያያዘ እንግዲህ በትላንትና የተሰማው ሙሉ ለሙሉ መደምሰሱ ብዙዎች ሲጋሩት፣ ብዙዎች ሀሳባቸውን ሲያሰፍሩበት የነበረ መረጃ ነው። ትናንት የአሜሪካው ፕሬስ ሴክሬታሪ መግለጫ ነበራቸውና አይታችሁት ከሆነ አንድ ጥቁር መለጥ ያለ ሰውዬ ኢትዮጵያ ይሁን አይሁን እርግጠኛ አይደለሁም ግን የኢትዮጵያን ሰንደቅ ዓላማ የአፍና አፍንጫ መሸፈኛ ጭንብል ያደረገ ሰው ወሳኝ ጥያቄ ጠይቆ ነበር። እና ጥያቄው ምንድን ነው? መንግስት የደረሰበትን የተናጥል የተኩስ አቁም ውሳኔ አልተቀበለም ቡድኑ እና የአሜሪካ መንግስት አቋም ምንድን ነው? ታዳጊ ህጻናትን ለውትድርና እያሰለፈ ነው የሚገኘው እና ምንድን ነው የአሜሪካ መንግስት አቋም የሚል ጥያቄ ነው የጠየቀው። እና መላሿ በጣም በሚገርም ሁኔታ ወደ በኋላ አካባቢ ዝርዝር መረጃ እንሰጥበታለን ብላ ነው ያለፈች ወደ ቀጣዩ ጥያቄ። እና ያው የሌለ ሀያሉ ሀገራት የተለየ አመለካከትና ሴራን በግልጽ የምታይበት አጋጣሚ ነው። ለማንኛውም እናመሰግናለን ትዝታ። ተጨማሪ መረጃ ካለን? ተጨማሪ መረጃ የለም። ከዚህ ጋር በተያያዘ እንግዲህ ያው የሰብአዊ እርዳታው የዓለም ጤና የዓለም ምግብ ድርጅት ያቋረጠው የሰብአዊ እርዳታ እንግዲህ አሁን ይቀጥላል ብለን ነው የምናስበው። ምክንያቱም በትላንትና ሁለት ሙሉ ለሙሉ መደምሰሱን ታውቋል። ያሉ መረጃዎች እነዚህ ናቸው። አመሰግናለሁ። በዛሬው ዕለትም የምግብ ድጋፍ ከቦሌ አየር ማረፊያ ወደ መቀሌ ይኖራል። ምናልባት በዜና ወጃችን የምናነሳ ይሆናል። ትዝታ በጣም አድርገን ነው የምናመሰግነው ለመረጃዎች። አመሰግናለሁ። እሺ መልካም።